ከአዲስ አበባ 47 ኪሎ ሜትር ርቀት ላይ እንገኛለን በቢሾፍቱ ከተማ። የቢሾፍቱ ከተማ ከመታስተናግዳቸው ዋና ዋና በዓላት መካከል በየዓመቱ በድምቀት የሚከበረው የኢሬቻ በዓል አንዱና ዋነኛው በዓል ነው። ይህ የኢሬቻ በዓል ታዲያ በየዓመቱ ሲከበር የኦሮሞ ህዝብ አድርሰኛልና አመሰግናለሁ፣ አርገህልኛልና አመሰግናለሁ፣ ከክረምት ወደ ብራ ወይንም ወደ በጋ አሸጋግረኛልና አመሰግናለሁ እያለ ከአጽናፍ አጽናፍ ያለው የኦሮሞ ህዝብ እየተሰባሰበ በዚህ በሆራ አርሰዲ የኢሬቻ በዓልን በድምቀት ያከብራል። የኢሬቻ በዓል እንግዲህ ከዚህ ከሆራ አርሰዲ ውጪ በአዲስ አበባ በሆራ ፊንፊኔ፣ በጋምቤላ እንዲሁም ደግሞ በቤንሻንጉል ጉምዝ ክልል በድምቀት ይከበራል። የመተጫጫ የመገናኛ እንዲሁም ደግሞ ሰላም፣ አንድነት፣ ፍቅር እንዲሁም ደግሞ ለቀጣይ ዓመትም ዝግጅት የሚደረግበት ልዩ ባህላዊ ክስተቶችን የሚያስተናግድ በዓል ነው። ይህ የኢሬቻ በዓል ሲከበር የተለያዩ ዝግጅቶችም በዚሁ ይከወናሉ። አባገዳዎች ይለማመናሉ። የበዓሉ ታዳሚዎችም ደግሞ በሰላም በፍቅር በቀጣዩ ዓመት ስለተሸጋገሩም ደስታቸውን፣ ሀሴታቸውን፣ ስሜታቸውን የሚገልጹበት ስነ ስርዓት ነው። በዚህ ዓመት ከ5 እስከ 10 ሚሊዮን ህዝብም የበዓሉ ታዳሚ ይሆናል ተብሎ ይጠበቃል። የኢሬቻን በዓል ለማክበርም ቢሾፍቱ ቅድመ ዝግጅቷን አድርጋለች፣ እንዲሁም ቅድመ ዝግጅቷን አጠናቃለች። እነዚህ ቅድመ ዝግጅቶች መካከል ሆቴሎች የተለያዩ አገልግሎቶች ለመስጠት ወይንም ደግሞ ለእንግዶቻቸውን ለመቀበል ዝግጅቶችን አድርጓል። የቢሾፍቱ ከተማ አስተዳደር ደግሞ አጠቃላይ የሰላምና ጸጥታውን ሁኔታ ለማረጋገጥ ከተለያዩ የጸጥታ አካላት ጋር ቅድመ ዝግጅቶችን፣ ውይይቶችን፣ የተለያዩ መግባባቶች ላይ ተደርሷል። ይህ የምስጋና የፍቅር እንዲሁም የአንድነት በዓል ታዲያ በበርካታ ሰዎች አሁን አሁን በተለይ እየተለመደ እንዲሁም ደግሞ እየተከበረ ይገኛል። የበዓሉ ታዳሚዎች ከውጭም ከሀገር ውስጥም ሲሳተፉ ታዲያ በዚህ በሆራ አርሰዲ እየተገናኙ ፍቅር፣ አንድነት፣ ሰላም እንዲሁም ደግሞ የተለያዩ ጭፈራዎችን ባህላዊ ክዋኔዎችን ጨምሮ የሚያከብሩበት እንዲሁም ደግሞ የሚታደሙ ሰዎችም የሚተጫጩበትም ጭምር ነው። ይህ የኢሬቻ በዓል ከገዳ ስርዓት ዋነኛ ሁነቶች ወይንም ደግሞ ስርዓቱ ዋነኛ ማዕከሎች መካከል አንዱ የኢሬቻ በዓል ነው። ሆራ አርሰዲ በባህላዊ ክዋኔዎችን ከመከናወናቸው በዘለለም የተለያዩ ሀብቶችም ያሉት ነው። በርካታ አይነት ዝርያ አይነት ያላቸው የአሳዎች መገኛም ነው። የተለያዩ ሰዎችም ደግሞ ለመዝናናት ለቱሪዝም አገልግሎትም ጭምር ከፍተኛ ጥቅም ያለው ሀይቅ ነው። በየዓመቱ የሚከበረው የኢሬቻ በዓልን ወንዙን ሳይለቅ እንዲሁም ደግሞ ባህላዊ እሴቱን ሳይለቅ እንዲሁም ለተቀጣይ ትውልድም እየተሸጋገረ ሞቅ ደመቅ እያለ የቀጠለ በዓል እንደሆነ የሚያመላክት ሌላኛው ክስተት ነው።